ሰላም እንዴት ናችሁ? ዛሬ ደግሞ የምናይ ስለ ስዊች ኬዝ ነው ማለት ነው። ባለፈው የሆነ ጥያቄ ነበር። ይሄ ምን የሚል መሰላችሁ? የሎጂካል ኦፕሬተሮች ሾርት ሰርኪዩት ኢቫሉዌሽን ልክ እንደ ጃቫ በእንትን ይሰራሉ ወይ በሲ ፕላስ ፕላስ ማለት በሲ ሻርፕ ማለት ነው። እና አዎ ይሰራሉ። አሁን ለምሳሌ ኤንድ እና እንትን በሚሰራበት ጊዜ ይሄ በሚሰራበት ጊዜ ለምሳሌ አሁን ይሄን እንደ ምሳሌ ብንወስድ 5 ከ7 ይበልጣል። 5 ከ7 ይበልጣል ይታል ቁጥር ነው ለካ 5 7 ቁጥር ነው ቫሪያብል አይደለም። ስለዚህ ያው ፎልስ ነው። ስለዚህ ይሄ ፎልስ ከሆነ በኤንድ ስለተያዘ የግድ ይሄ መሰራት አይጠበቅበትም። ምን ያደርጋል? ሲ ሻርፕ ልክ እንደ ጃቫ ሾርት ሰርኪዩት ኢቫሉዌሽን ስለሚሰራ ይሄኛው ምንም አይሰራውም ማለት ነው። እዚህ ጋር ምንም ስለማይሰራ ምን ይሆናል ማለት ነው? ይሄ እንትን በዚህኛው ብቻ በዚህ ብቻ ፎልስ ይሆናል ማለት ነው። በአጠቃላይ የዚህ ሁሉ ስቴትመንት በዚህ ብቻ ፎልስ ይሆናል ይሄኛው ሳይሰራ ማለት ነው፣ በኤንድ ስለተያዙ ማለት ነው። ኤንድ እና ኦር በሚሆንበት ጊዜ ነው ይሄ ሾርት ሰርኪዩት ኢቫሉዌሽን ምን ላይ ያለ እና በሲ ሻርፕም አለ ማለት ነው። አሁን ስለ ምን እናያለን ማለት ነው? ስለ ስዊች እናያለን። በሚቀጥለው ደግሞ ስለ ሉፖች ነው የምናይ። ስዊች ዘ ስትራክቸር ስዊች ኬስ ቹዝ ዊች ፓርት ኦፍ ዘ ፕሮግራሚንግ ኮድ ቱ ኤክዚኪዩት ቤዝድ ኦን ዘ ካልኩሌትድ ቫልዩ ኦፍ ሰርቴን ኤክስፕሬሽን ሞስት ኦፍን ኢንቲጀር ታይፕ ይላል። እንትን ስዊች ምንላቸው ከኢፍ የሚለዩት ምንድነው? ለቾይስ ነው። ለቾይስ በጣም ወሳኝነት አላቸው። ለምሳሌ ካላንደር ለመስራት በምናስብበት ጊዜ በጣም እንትን ናቸው፣ ወሳኝ ናቸው ማለት ነው። አሁን ለምሳሌ እንደ ኤግዛምፕል እዚህ የሰራው አለ። ነገር ግን ከቀላሉ ተነስተን ያው ይሄም ቀላል ነው፣ ነገር ግን ከቀላሉ ተነስተን እናያለን ማለት ነው። መጀመሪያ ግን ይሄ ስትራክቸሩ ነው። እዚህ ጋር ኢንቲጀር ሴክተር እዚህ ጋር የሚገባ ኢንቲጀር ነው ይላል። ኢንቲጀር ቫልዩ 1 ኢንቲጀር ቫልዩ 2 ሞስት ኦፍን ኦፍ ኢንቲጀር ይሄ ሞስት ኦፍን ነው እንጂ እዚህ ውስጥ ካራክተርን ማስገባት ትችላላችሁ። ለምሳሌ ኤ ቢ ሲ ሊሆን ይችላል ቾይሱ። ያው ለቾይስ አይደል ያልኳችሁ። ኢንቲጀር ሲባል ደግሞ 1 2 ሊሆን ይችላል። ይሄው 1 2 እንደዛ እያለ እንትን ይላል። ከዛ ብሬክ የምትባላለች ዲፎልት አለ። ስንት አለው ስዊች? ስንት ኪወርድ አለው የስዊች የራሱ ብቻ ስንት ኪወርድ አሉት መሰላችሁ? እንትን የሚባል አለ ራሱ ስዊች የሚባል አለ። ያው በስሞል ሌተር ስዊች አለ፣ ብሬክ አለ፣ ኬዝ አለ እና ዲፎልት አለ። ዲፎልት አለ ማለት ነው። ኬዝ እርግጠኛ አይደለሁም እንትን ይሆን አይሆን ኪወርድ ይሆን አይሆን ኪወርድ ነው እንጂ ኬዝም ኪወርድ ነው። እነዚህ አሉት ማለት ነው። ያው ስዊች እዚህ ጋር ነው ያላችሁ በብራኬት እንትን ያላችሁ። እስኪ በኤግዛምፕል ነው ይበልጥ ግልጽ እንዲሆንልን ማለት ነው። በኤግዛምፕል ስናየው ይሄን እናጠፋለን ማለት ነው። ባለፈው ይሰራንበት ነው። ከዛ እንትን እናድርግ። ይሄ ምንድነው? ስዊች እንጻፍ እስኪ። ስዊች ብለን እንጻፍ። ከዛ ቀለል ያለች ኤግዛምፕል ላይ ልልካችሁ። ስለዚህ እዚህ ውስጥ አሁን ለምሳሌ ዩዘሩን ጠይቀው መጀመሪያ እንዲያስገባ የሆነ ቁጥር። ከዛ አንድን ሲያስገባልን መንዴይ ነው፣ ሁለትን ሲያስገባልን ቱስዴይ ነው፣ ሰባትን ሲያስገባ ደግሞ ሰንዴይ ነው። እንደዛ እያልን የሚሰራ ፕሮግራም እንትን ካላንደር በሉት። ራይት ላይን enter the number of the day, enter the number of the day ትሉትና ከዛ ኮንሶል ዶት ሪድ ላይን እንትኑን አጻፉት። እሺ እዚህ ጋር ያለላችሁ እንደዚህ በእጃችሁ መጻፍ ብቻሉ ለተወሰነ ጊዜ በደንብ ስለምዱት ግን ኪወርድ በደንብ ቃላቶች ስታውቋቸው ግን እንደዚህ ከምጽፉ ሲያመጣላችሁ ክሊክ ትሉታላችሁ ማለት ነው። እና ደግሞ ተሳሳቱ። እሺ መሳሳት ጥሩ ነው። አሁን ይሄ ፐርፌክት አይደለም። መጀመሪያ ኢንቲጀር አልፈጠርኩም። መጀመሪያ ተቀበልኩና ከዛ አሁን ላስቀምጠው ነው። ወደ ኋላ ተመልሽ እንደዚህ ያረጋችሁ ነው ስለምስለስ የሚል። አሁን ለምሳሌ ኢንቲጀር ቫልዩ ይላል። እኛም እስኪ ኢንቲጀር ቫልዩ ነው ብለው ኢንቲጀር ቫልዩ እኩል ይሆናል ኮንሶል ዶት ሪድ ላይን እንደዚህ እኩል ይሆናል ብለን ፓርስ ማድረግ አለብን። ደግሞ ኢንት ብለን ከዛ ደግሞ አያችሁት ከወደ ኋላ ወደዚህ ማለት ከገባኝ ወደ አልገባኝ ያው ገብተኛ አይደለም ግን በደንብ ከገባኝ ወደ ትንሽ ከገባኝ እዚህ ጋር ያው እንትን ያስፈልጋል፣ ኤክስፕሬሽን ያስፈልጋል ይላል። ኢንቲጀር ቫልዩ የሚለውን እናስገባለት። ቫሪያብል ያስፈልጋል። ኤክስፕሬሽን ሲሆን ቫሪያብል አስገባችሁለት። ከዛ እቺ ሰውዬው ያስገባት ለምሳሌ አንድ ከሆነ ኬዙ ብላችሁ አንድ ከሆነ ምን
እንዲሰራል ልታረጉት ነው። ሲ አውት በሲ ፕላስ ፕላስ ነው። በዚህ ኮንሶል ዶት ሪድ ራይት ላይ ነው። ኮንሶል ዶት ራይት ላይ ታጠፋላችሁ። ብሬክን ትጽፋላችሁ። እንደጋገመው ስለሆነ ኮፒ ነው የምናደርገው። ደብል ኮት እዚህ ጋር ላድርግ ለሁሉም እንዲደርሳችሁ 7 ጊዜ 6 ጊዜ ማለት ነው። ኮፒ ማድረግ 1 2 3 4 5 6 ጊዜ ነው ማድረግ። ኬዝ 1 ሲሆን ምን ልበል? መንዴይ ናይትሮ ቱ ደግሞ ፋት ቱስዴይ ስሪ ደግሞ ዌዲንግ ዴይ አራትን ደግሞ ተርስዴይ ነው ብለን አምስትን ደግሞ እንበላት ፍራይ ነው ብለው ፍራይዴይ። ስድስትን ደግሞ እንበላት ሳተርዴይ ሲትዴይ። ሰባትን ደግሞ ምን እንበላት ሰንዴይ ትሆን ዝም ብላ ሰንዴይ። ከዛ ያው ዲፎልት አላችሁ መጨረሻ ላይ ማለት ሰውየው ከሰባቱ ቁጥሮች የተለየ ቢያስገባ ለዩዘሩ እንትን የምትሉለት ማለት ነው የምታዘጋጁለት። ከነሱ የተለየ ካስገባ ላይን ራይት ላይን ትሉና ምን ትሉታላችሁ? ሮንግ number of day of wrong number for day of day ካልነው የዴዩ ስለሆነ for day ይሻላል። ዲፎልት እዛ እንትን ያስፈልገናል፣ ብራስ ያስፈልገናል። ተጠቀምን እንደ ብራስ ተጠቅመናል እኮ ዲፎልት ኮንሶሌት ለምንድን ነው ኮንትሮል ካንኖት ፎልስ ሩ ፍሮም ዋን ኬስ ሌብል ዲፎልት ቱ አናዘር ለምንድን ነው? እሺ እዚህ ጋር ብራኬት ያስፈልጋል እያለ ነው። ምንድን ነው? ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ ጭናጥፋት ዲፎልት እስኪ እዚህ ጋር እንይ እስኪ ምንድነው የሳትኩ? ዲፎልት ስቴትመንት እስከዛ ብሬክ ዲፎልትን ብሬክ አለው እንዴ? ኦኬ ወደ ሌላ መልስ ለሚችለው እሺ ብሬክ እንጀምራለን። አሁን አገባን። እሺ ኢንተር ዘ ነምበር ኦፍ ዴይ ስንት ላል 4 ላስገባ ተርስዴይ ላይ ማለት ነው። አያችሁት? ካላንደር ሲምፕል ካላንደር በዚህ መስራት እንችላለን። አሁን ያችንን ንያት እስኪ እዚህ ጋር ያለችውን ንያት፣ እዚህ ጋር ያችን ኤግዛምፕል ንያት። ለምሳሌ ሰውየው ሳይሆን የተቀበልነው ራሳችን 6 እናልና 6 እዚህ ውስጥ ሳልፋለች። ከዛ እዚህ ጋር ኬዝ 1 ኬዝ 4 ኬዝ 6 እዚህ ጋር ያው ተሳስቷል። መጨመር ያለበት አለ። ፕራይም ነምበር የምንላቸው አንድ አይደለችም። ፕራይም ነምበር አንድ እሱን ተሳስቷል። ሁለት ደግሞ ማንን ረስቷል ማለት ነው። ፕራይም ነምበር የሆነች ረሳታለች ማለት 9 አሁን ኮምፖዚት ናት። ያው ኖት ፕራይም ማለት ያው ኮምፖዚት ስለሆነ ኖት ፕራይም ማለት ኮምፖዚት እና እንትን ነው። ስለዚህ ይህችም አንድ ናይዘር ፕራይም ኖር እንትን ስለሆነች አንድ ትክክል ነው። ይቅርታ ኖት ፕራይም ስለሚል ግን እዚህ ውስጥ የረሳት 9 ነው። 9 ኖት ፕራይም ናት። 9 እዚህ ውስጥ ማስገባት አለበት። ከዛ ደግሞ እዚህ ጋር ዘ ነምበር ኢዝ ፕራይም የሆኑት ደግሞ 2 3 5 7 ነው። ይሄ ትክክል ነው ማለት ነው።
እንደዛ ይለልናል ማለት ነው። ይሄ ምንድነው ጠቀሜታው? አሁን ለምሳሌ 2ም ሆነች 3ም ሆነች 5ም ሆነች 7ም ሆነች እቺ ትወጣለች። 1ም ሆነች 4ም ሆነች 6ም ሆነች 8ም 10ም ሆነች እቺ ትወጣለች። ምክንያቱም ብሬክ ስለሌለ ማለት ነው። ከዛ ግን እዚህ ጋር ብሬክ ስላለ የታችኛው ዲስፕሌይ አይሆንም፣ ይሄኛው ብቻ ዲስፕሌይ እንደሆነ ይቀራል። እዚህ ጋር ብሬክ ስላለች የታችኛው ዲስፕሌይ አይሆንም፣ ይሄኛው ብቻ ዲስፕሌይ ሆኖ ይቀራል። ነገር ግን ከነዚህ ውስጥ ቁጥር የሌለ ለምሳሌ 11 ቁጥር ባስገባ እዚህ ጋር አንነውን ነምበር ነው የሚል ማለት ነው። 11 የማይታወቅ ቁጥሩ ነው ሳይሆን ከ1 እስከ 10 ያሉትን መስራት ስለፈለግን ነው ማለት ነው። አሁን እዚህ ጋር 9ን ጨምረን ራን አድርገን እናያታለን ማለት ነው። እዚህ ጋርችን ኮፒ እናድርጋትና ኮንትሮል ፕላስ ሲ ከዛ እዚህ ጋር እስኪ እናጥፋት። ከዩዘሩ መቀበሉ ይቅር። እሺ ስዊቻችን እዚህ ይጀምራል። እዚህ ጋር ነው የሚያበቃ። እዚህ ጋር 9ን እንጨምራታለን። ያ መጀመሪያም ባረጉ ችግር የለውም። ዞሮ ከዛ ራን እናርገውና ያው 6 ነበረች። ስለዚህ የሚወጣ 6 እንትን ስለሆነች ኖት ፕራይም ስለሆነች ምን ትሆናለች? እዛ ነበር ይዝ ኖት ፕራይም ሊወጣል ማለት ነው። ፕራይም ለምሳሌ ስንት ቁጥር እናርጋት? 7 ቁጥር እናርጋት። 7 ቁጥር እናርጋት። ምን ይወጣል ማለት ነው? ፕራይም ይወጣል ማለት ነው። ያው ፕራይም ነምበር የምንላቸው በራሳቸውና በአንድ ብቻ የሚካፈሉትን ነው። አንድ በራሷ ብቻ ስለምትካፈል ናይዘር ፕራይም ነው ኮምፖዚት ትባላለች። ኮምፖዚት የምንላቸው ደግሞ በራሳቸውና በሆነ ቁጥርና በአንድ የሚካፈሉ ከሆነ እነሱ ኮምፖዚት ናቸው ማለት ነው። እዚህ ጋር ስንት እናስገባ? 13 እናስገባ። 11 ወይ 13 ያው ያልነው ምን እንትን ይወጣል አንኖን ነበር ይላል ማለት ነው። ስለዚህ ስዊች ይሄን ይመስላል። በሚቀጥለው ስለ ሉፖች እናያለን። ዋይል ሉፕ አለ፣ ዱ ዋይል ሉፕ አለ፣ ፎር ሉፕ አለ፣ ፎር ኢች አለ። ልክ እንደ ጃቫ ዚም ፎር ኢች አለው። እነሱን በደንብ በሰፊው የምናይ ይሆናል። ሰብስክራይብ አድርጉ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት። ጥያቄ አስተያየት ካላችሁ ጻፉልኝ። በተቻለኝ አቅም ለመመለስ ሞክራለሁ። ሰላሙን